የማትችለው የእንስሳን ድምፅ የማትችለው የማልችለው አንዱን በቃ አንዱን ያው ራሴን ሳስተዋውቅ ድምፃዊ ሚላን አቢኔ ይባላል። ዜማ እባላለሁ። ሙዚቀኛ ድምፃዊ ነኝ። እንደዚሁም የግጥምና ዜማ ደራሲ። ዛሬ ከጓደኛዬ ጋር ተሚላ ጋር ፈታ ልንባባል። ይሄ ምን ራሴ አቆሉ ምን ብለሽ ልትመልሽ እንደምትችል ወይ ፈገግታ ነው ወይ እንጂነር ነው ራስ መለስከው እኮ እድሉን ስጠኝ። እሺ፣ ከሙዚቃን መስረቅ የምትፈልጊው አንድ ነገር? መስረቅ አይቻልም። እንዴ ምን ነው አስተያየት ጃልታ ነው? እሺ ምራ ምን ብሰጥ አንድ ነው የምመርጠው? አይሽ እንደዚህ አስቸጋሪ ነው ሰው ነው። በዛ ነው መጀመሪያ ስመልስልሽ የነበረው። አንተ ነው ራስህ መስረቅ። አንድ ነገር ከባህሪው ባህሪማ በጣም አስቸጋሪ ነው ያለሽ። ሌላ ምን አስቸጋሪ ያለው? ቦም ተሳዝኛል። ከባህሪ ሳቁ እኔ አጣማ ጥቼ ተቸግሬ ነው። እሱ ነው ማለት ነው። ለይሰን እንኳን ነው ሳገኝ። ከሙዚቃዎች ውስጥ የምትወደው አንድ ስራ? ከሙዚቃዎች ውስጥ ደግሞ ነው የምወደው ግን ያው አሁን መጨረሻ ሰራ ዘን ፎንካ ነው የምወደው። ሄሎ Hello, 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 ሁዳይ ችለም ታያ ታኒና ነጋይሲ ሚዳ ደምና ታዲያ ታኒና ነጋይሲ ተናሲ አሲያኔ ዋኑ ዋኑ ትያለሽ። አመሰግናለሁ። ምን ማለት አለች? በስራ ላይ አጋጠሙሽ አጋጣሚዎች አንዱ አጫውቺ ነው የሆነ እንትን የቀን ቅዱስ ሁለተኛው ሙዚቃ ሲቀርጽ ታዴ ነበር የቀረጸው እና ከመኪና ወርደን የምንሮጥበት ማለት ሮጠን ወደ ትምህርት ቤት የምንገባበት ፓርት ነበረ። ደን አክሽን ብሎ ጀምረን እያሮጥን ስንሄድ ያው እሱ የፈለገው የእንትኑን ነው ስንወጣ ያለው ተቻኩለን ስንወጣ ያለው እና ኦልሬዲ ያን ቀርጾ እሱ ቁጭ ብሏል። እኛ በሩጫ በግድ ነው ግን ይሳኩት። አንተ የማትችለው የእንስሳን ድምፅ የማትችለው የማልችለው አንዱን በቃ አንዱን ድምፅ እንደምንጮ የማልችለው ሚያው አርች ነው። ይሄ በጣም በቃ ወሰኝ። አንድ ጠዋት ሚለናን ሆነ ብትነሳ የምታደርገው ነገር እኔ ሆነ ብትነሳ
አንቺ ነኝ ብንልሽ ዳርገ የምችለው ራስን ዳታጣ ነው ግዴን ተጣጣለው ቁርሴን እበላለሁ ከዛም በኋላ ወደ እንፈልግበት ቦታ ይሄዳል አትመለስልሽ እሺ እና አፈልሳ ወይ ድምጿን ሰርቄ አስቀምጠውና ወደ ራሴ ስመጣ ሰንበታለሁ ከምትወጃቸው ስራዎች ውስጥ በጣም አብልጭ የምትወጂውን አንድ ዘፈንሽን እስኪያሚልግና እሺ ያ የመጀመሪያው ስራዬ ነው ስለነገ እኔም በጣም ሞት ስለነገ ሳላውቅ ትናንትን ረሳው መጪውን አስቤ ህልሜን ህልም አሳጣው መንገድ ረጅም ነው ብዙ ነገር ያሉት ልጠብቀው ነገን ዛሬን እየኖርኩት ነገ ቀን የሆነው ዛሬ ኮቢ ማሽ ነው ስለ ጠበቀ እንጂ ጨለ ማንስ ኪያልፈው ስለ ነገ ዛሬ ልኑር ስለ ነገ ስለ ነገ ስለ ነገ ዛሬ ልኑር ስለ ነገ በጣም መስራት የምትፈልገው አርቲስት ወይም ደግሞ አቀናባሪ ከማን ጋር ከኤልያስ መልካም ኤልያስ መልካም ጋር ድምፃዊ ደግሞ ከትግርስ ታደሰ ጋር እኔን አትልም እኔ ምን አይነስለው እኔ እኮ ኤልያስ መልካም በጣም የምወደው የሙዚቃ አቀናባሪ ነው ሁለት ደግሞ በጣም የሚቅጥምና ዜማም ደራሲ ነው የኢትዮጵያ የሙዚቃ የጀርባ አጥንት ነው ከባሽ እና ዝም ብዬ ያቃሱ ጋር ባልሰራ ራሱ አብሬ ቡል ራሱ በጣም ደስተኛ ሆኖ ነው መስል ከዛም እጭ ደሞ ቴድሮስ ተቀየሽ እንደ ደምዘሬ ነው ወደው ስለዚህ ከሱ ጋር ብሰራ በጣም ደስ ይለኛል አንቺስ ከማን ጋር ብሰራ ደስ ይልሻል ችግር የለም ታይ ወረቀቱ አይ ሪክ አያው ጎበስ ኮነርት ስትቀኝ አልመርት ጎበስ እሱ ማለት ነገር እሺ አቀናውስ ስለም እንደዛ አበጋስ ያ አበጋስ ከአበጋስ ወሰን ሌላም ያው ቆንጆ አቀናባሪ ከሆነ ሰው መምረጥ ሳይሆን ጥሩ ስራ ከሰራልኝ ናይስ አንተራኛ ነው እኔ መጥና አቋሉ ግን ለታይክሽ ድምጻዊ ዘፋኝ ባትገኝ ኖሮ ምን ትይሽ ሆቴል ማናጀር ያው በትም ማረው ነገር ስለሆነ ሆቴል ማናጀር ይላስ ሌላ አላጥቀኝ አክትሬስ ቀጣይ ከሚወጡ ስራዎች በጉጉት የምትጠብቅ አልበሜን ነው ማበራለ ተስራ ስለሌለ ይጠብቃል መች ነው የሚወጣው እየጠበቅን ነው ዘንድሮ የሚባለው አለቀ አለቀ ቅድም ችግር እንዳለ የወራት ችግር አለብኝ ግን ኔክስት ይር ላይ ይለቃል ብዬ አስባለሁ እንደ ድንግል ፍቃድ እሺ እስካሁን አብራችሁን ፈታ እንዳላችሁ ተስፋ እናደርጋለን በቀጣይ የምሰራቸው ሲንግሎች አሉ ነገር ጊዜ ውስጥ ከዛን ደግሞ ኔክስት ይር ላይ በአልበሜ ፈታ ዘና እንደማደርጋችሁ ቆንጆ አልበም ይዤ እንደመጣ ተስፋ አድርጋለሁ ተረፍን ቦታ ተለፍቶበታልና አብራችሁን ስለቆያችሁ በጣም እናመሰግናለን አመሰግናለሁ እኔም ሚራናም ታመሰግናለች ታንኪዩ ጊዜያችሁን ስለሰጣችሁ እሺ እኔ ጋር ያው በሙዚቃው ሳይሆን በፊልሙ አዲስ አበባ የመጀመሪያ ፊልሜን ጨርሻለሁኝ ከነ መኮንን ላከ ሰላሙ ሜካ ቆንጆ ፊልም ቆንጆ ስቶሪ ያለው ፊልም ጨርሻለሁኝ ያው ሁለተኛ ፊልምም ጀምሬያለሁኝ በሙዚቃውም እመጣለሁኝ
ድሉን ሰጣችሁ ስለጋበዛችሁኝ በጣም አመሰግናለሁ። ለግድ እንፈላለኝ እኔ ግን